ከገዳሙ አባቶች ውስጥ አራት የሚወሉትን መርጠው ወስደው እንደገደሏቸው ነው እንግዲህ መረጃዎች እየወጡ ያሉት። አሁንም ድረስ የሚያሳዝነው ነገር ደግሞ አስከሬናቸውን እንኳ ማግኘት አለመቻላቸውን፣ ምናልባትም ጅብ በልቶት ሌላ አውሬ በልቶት ሊሆን እንደሚችል። እነዚህን ሰዎች እንግዲህ በዛ መልክ የገደሏቸው የዛ አካባቢ ማህበረሰብ አባል ስላልሆኑ ወይም የዛ አካባቢ ብሔረሰብ አባል ስላልሆኑ እንደሆነ መገመት ይቻላል። ሲኖዶስ ያወጣው መግለጫ አለ። በተለይ መንግስት ለጉዳዩ ትኩረት እንዲሰጠው እና ጥበቃም እንዲያደርግላቸው ተማጽኗል። ከዛ በላይ እንግዲህ ማዘዝ አይችልም። ክርስትና ለማስነሳት ወይ ለመድረስ በጋራ ባንድ መኪና ሲሄዱ የነበሩ ቤተሰብ አባላት የተገደሉበት ሁኔታ እንዳለ ተሰምተዋል። በዚህ ምክንያት መከላከያ የሚወስዳቸው እርምጃዎች አንዳንድ ጊዜ ሰላማዊ ሰዎችንም ሰለባ የሚያደርግበት፣ በተለይ ድሮን ሂዶ በሚመታበት ጊዜ ሰብሰብ ብሎ ሰው ካገኘ ያው ለዚህ ግጭትና ውጥረት ዋና ምክንያትና መነሻ የሆኑ የትግራይ ታጣቂዎች ናቸው። እኔ ባለኝ መረጃ መሰረት አሁንም ድረስ ተስፋ ስላልቆረጡ አሁንም እነዚህ አካባቢዎች በአንጻራዊ ሰላምና መረጋጋት ያላቸው ናቸው። ከአማራ ክልል ሌሎች ዞኖችና ወረዳዎችም ከትግራይ ክልልም አንጻር ሲታይ የተሻለ ሰላም የተሻለ መረጋጋት እንዳላቸው እኔ በአካል እጅም ስለነበረ ራያ ትንሽ አቅም ባገኙ ጉልበት ባገኙ ቁጥር ወደ ጦርነት ይገባሉ። በቃ የነሱ ህልውና የተመሰረተው በጦርነት ላይ ነው፣ በግጭት ላይ ነው፣ በውጥረት ላይ ነው ማለት ይቻላል። አሁንም ከዚህ ከአማራ ክልል ወደ ትግራይ ክልል የሚሄደው አቅርቦት ሙሉ በሙሉ ይቋረጣል። በዚህ መልክ የሚቀጥሉ ከሆነ በተለይ ባለፈው የጠቅላይ ሚኒስትሩ ቃል ምናልባት ትንሽ ተስፋም የሰጣቸው ይመስለኛል። እንደ ብሔራዊ ምርጫ ቦርድ ጭካኔ ኖሮ ቢሆን ኖሮ ትነጋሁን የሌለ። የአሜሪካኖቹ ደግሞ ትኩረት የሰጡት ትጥቅ ማስፈታት ላይ እና መልሶ ማቋቋም ላይ ስሩ የሚል መልእክት እና ግልጽ የሆነ ሰላም ተናስተልን የተወዳጅ ተመልካቾቻችን እንደምን ሰንብታችኋል? የኛ መድረክ ፕሮግራማችን ጀምሯል። ከዚህ ጀምሮ ወደ እናንተ መድረሱን ይቀጥላል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን እዚህ አብረናችሁ ዶክተር ሲሳይ መንግስቴ የአዲስ አበባ ዩኒቨርሲቲ መምህር እንዲሁም ደግሞ የህግ ባለሙያ እንዲሁም ደግሞ የአዲስ አበባ ምክር ቤት አባል ናቸው። እዚህ የተለያዩ ማብራሪያዎችን ከኛ ጋር ሲሰጡ ታውቋቸዋላችሁ። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። በዛሬ ቆይታችን አዳዲስ ወቅታዊ ጉዳዮችን ይዘን ወደ እናንተ ተመልሰናል። በዛሬ ቆይታችን በተለይ ደግሞ በዝቋላ የተከሰተውን አደጋ አይተናል። እንዲሁም ደግሞ በአማራ ክልል የተደረገው የምክር ቤቱ ውሳኔዎች የተለያዩ ውሳኔዎች ተላልፈዋል። እነሱንም ሀሳቦች እናነሳለን። በሌላኛው ርዕሰ ጉዳያችን ደግሞ በተለይ ደግሞ የህወሓት የቀድሞ አመራሮች ከማዕከላዊ ኮሚቴ አባልነት ማገዳቸውን ደግሞ ሰምተናል። እነዚህንና ሌሎች መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ከሆናችሁ ይህንን መረጃ ወደ እናንተ እናደርሳለን። መረጃው ደግሞ ላልደረሳቸው ሰዎች ደግሞ ሼርና ላይክ በማድረስ አብራችሁ እንድትሆኑ እየጋበዝን ከአፍታ ቆይታ በኋላ እንመለሳለን። ዶክተር እንደምን አሉ? ሰላም አልክ? እንዴት ነህ? እግዚአብሔር ይመስገን። እንግዲህ ሀገራችን እንግዲህ ርዕሰ ጉዳዮች የተለያዩ ወቅታዊ የሆኑ ጉዳዮች የማይጠፉባት ሀገር ሆናለች እና በየጊዜው አዳዲስ ጉዳዮችን እንሰማለን፣ አዳዲስ ችግሮችን እንሰማለን እና እንደው ምናልባት ትናንትና ከትናንት በስቲያ የተነሱ አንዳንድ በተለይ በዝቋላ የሞቱ አባቶች እንዲሁም ደግሞ የቤተክርስቲያኗ በተለይ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሳለፈቻቸው በተለይ ደግሞ ከፊታችን ሰኞ የነነዌ ጾም ይገባል እና እንዲሁም የሀዘን እንደዛ እንዲደረግ ተደርጓል እና እንደው ከዚህ ጋር በተያያዘ በአማራ ክልል ከተፈጠረው ጉዳይ አንጻር በዛ እንጀምር ዶክተር። እውነት ነው፣ በጣም የሚያሳዝን ነገር ነው የሰማነው ዜና። ዝቋላ አቦ ማለት ከደብረ ዘይት በጣም ጥቂት ኪሎ ሜትር ተጉዘ የምታገኘው ተራራ ላይ ያለ ገዳም ነው። ይሄ ገዳም ታሪካዊ ነው። በጣም ረዥም ዘመን ያስቆጠረ ምናልባት ከ800-900 ዓመት በላይ የቆየ ትልቅ ገዳም እንደሆነ ይታወቃል። በሂደት
ብዙ ፈተናዎች ከተማውት እንዳለፈ ይናገራሉ አባቶች ያሁኑ ደግሞ በጣም አሳዛኝ እንደሆነ ነው የሰማነው ከገዳሙ አባቶች ውስጥ አራት የሚሆኑትን መርጠው ወስደው እንደገደሏቸው ነው እንግዲህ መረጃዎች እየወጡ ያሉት አሁንም ድረስ የሚያሳዝነው ነገር ደግሞ አስከሬናቸውን እንኳን ማግኘት አለመቻላቸውን ምናልባትም እጅ በልቶት ሌላው ላይ በልቶት ሊሆን እንደሚችል ስጋታቸውን እየገለጹ እንደነበረ ሰምቻለሁ በሌላ ሚዲያ ላይ ይሄን አስመልክቶ እንግዲህ አንዱ በጣም የሚያሳዝነው ነገር ለምን እንደዚህ አይነት ነገር ውስጥ ተገባ ነው ጥያቄው እኒህ የገዳም መነኮሳት ወይም ገዳማውያን ፖለቲካ ውስጥ ምን አገባቸው ወይም ምን ውስጥ ተገኙ ለምንስ እነሱ ትኩረት ሳቡ የሚለው ጥያቄ ያስነሳል ናልባት አጠቃላይ መንግስትን የህዝብን የሚዲያን ትኩረት ለመሳብ የተደረገ ነገር ካልሆነ በስተቀር እነዚህ ሰዎች ዘገዳም ውስጥ የሚኖሩ ገዳሙን የሚያገለግሉ መነኮሳት ናቸው በዚህ ደረጃ ፖለቲካ ውስጥ የምታገኛቸው አይነት ሰዎች አሉ ሌላ የተለየ ነገር ችግር የሚፈጥሩ አሉ አካባቢ ማህበረሰብ ነገር ግን አካባቢውን ለመቆጣጠር ካላቸው ፍላጎት የተነሳ ናልባትም እነዚህ አባቶች እነሱ ባይሆኑበትም እንዲህ አይነት ነገር ውስጥ ብዙ እንደሌላቸው ያው ሲመነኩሱ ሞተናል ብለው ስለሚያስቡ ለእነሱ ሞቱ ብዙ የሚያስጨንቅ ነገር አለ። እንደውም ጽድቅ ነው ለጽድቅ ነው የሚሆነው እነሱ ምክንያቱም ስመስዋዕትነት ነው። ለሌላው ለቋሚ እዛ አካባቢ ለሚኖር ሰው ግን ምንድነው የሚፈጥረው ስጋት የሚለው ነው አሳሳቢ የሚሆነው እና እነዚህን ሰዎች እንግዲህ በዛ መልክ የገደሏቸው የዛ አካባቢ ማህበረሰብ አባል ስላልሆኑ ወይም የዛ አካባቢ ብሔረሰብ አባል ስላልሆኑ እንደሆነ መገመት ይቻላል። ለምን ገዳም ስለሆነ ከየትኛውም የሀገሪቱ አካባቢ ነው የሚሄደው። ከየትኛውም አካባቢ መጥቶ እዛ ይሰፍራል ስለዚህ እንደ ስራው እንደ አኗኗሩ ይኖራል እና ምናልባትም እነዚህ ገዳማውያን እነሱ እንዳልኩ ባያምኑበትም አማራም ሊሆኑ ይችላሉ። ሰው አማራን እዛ አካባቢ ለማስለቀቅ ለማፈናቀል ለማስወገድ የሚያደርጉት ጥረት አካል ተደርጎ ሊወሰድ የሚችልበት እድል ዝጋ አይደለም። ሆኖም ግን ፖለቲካዊ ክሳራ ካልሆነ የሚያስገኝላቸው ጥቅም ያለ አይመስለኝም። አንዱ ነገር እሱ ነው ቆም ብሎ ማሰብ የሚጠይቅ ይመስለኛል። የሆነ ፖለቲካ ዓላማ ካላቸው ፖለቲከኞች ላይ ነው ማተኮር ያለባቸው። እሱም ቢሆን በሀሳብ በፕሮግራም አማራጭ መሪዎት አለም ይዞ መታገል ነው እንጂ መፍትሄው ግለሰቦችን እየወሰዱ ገለው ወይም አፍኖ ማቆየት ብዙ መፍትሄ ነው ብዬ አላስብም። ይህን ተከትሎ ኢትዮጵያ ተዋህዶ ቤተክርስቲያን ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ያወጣው መግለጫ አለ። በተለይ መንግስት ለጉዳዩ ትኩረት እንዲሰጠውና ጥበቃ እንዲያደርግላቸው ተማጽኗል። ከዛ በላይ እንግዲህ ማዘዝ አይችልም። ከዛም ባሻገር እንዳልከው የመጪውን ሰኔ የሚጀምረው ሰኞ የሚጀምረውን የነነዌ ጾም የሶስት ቀን ጾም ቀናትን በሐዘን መልክ በእነዚህን ሰማዕታት በማሰብ እንዲጾም እና እንዲከበር የሚያደርግ አይነት መልእክት አስተላልፏል። ክርስቲያኑ ማህበረሰብ በተለይ ኦርቶዶክስ ክርስትና እምነት ተከታይ እንግዲህ ይህን ተግባራዊ ሊያደርገው እንደሚችል በዚህ መልክ ሀዘኑን ሊካፈል ስሜቱን ሊገልጽ እና ጭንቀቱን ሊያራግፍ የሚችልበት እድሉ እንዳለ ነው የሚሰማኝ እና ዜናውን ስንሰማ በእጅጉ ነው ያሳዘነን። ብዙ ሰው ያስደነገጠ ነገር ነው። ሌሎች ቦታዎችም ላይ ግድያዎች አሉ እኮ ንጹሃን ላይ ግን እንደዚህ መጨከን በዚህ ደረጃ የት ነው የሚያደርሰን የሚለው በጣም የሚያሳስብ ይመስለኛል። መልካም እንደው ምናልባት በተለይ ደግሞ ከሰሞኑ የምናያቸው በተለይ ንጹሃን ሲሞቱ እናያለና እንደው መጻናት ሲሞቱ እንደዚሁ ማይተናልና በተለይ መንግስትም ርምጃ ከሚወስድበት አንዳንድ ርምጃዎችን ይወስዳልና በተለይ አማራ ክልል ባለው ሁኔታ አንፃር የበድሮንም የሞቱ በቅርቡ የሰማነው ከትናንት ወዲያም ደዚህ አለና እንደው ምናልባት የንጹሃን ሰዎች ሞት በተለይ ከቅርብ ጊዜ በኋላ በጣም እየበዛ ነው የመጣውና ምናልባት ከዚህ ረገድ መንግስት መስራት ያለበት እንደው መቀመጥ ያለበት ህዝቡ መጠንቀቅ ያለበት እንደው ኃላፊነትም ወስዶ ይሄን ነገር መስራት ያለበት ብለው የሚያስቀምጡት ነገር ይኖራል። አንዳልከው የሰሞኑን በሰሜን ሸዋ አካባቢ የሆነ ወረዳ ላይ የተከሰተም ነገር አለ። እንደውም የአንድ ቤተሰብ አባላት ብዙዎቹ የሞቱት የአንድ ቤተሰብ አባላት እንደሆኑ ክርስትና ለማስነሳት ወይ ለመድረስ በጋራ ባንድ መኪና ሲሄዱ የነበሩ ቤተሰብ አባላት የተገደሉበት ሁኔታ እንዳለ ተሰምቷል። የሚገርመው ነገር ህፃኑ ግን አልሞተም የሚል መረጃ ነው የሰማነው እና ብዙ ጊዜ ህፃናት
ከብዙ ነገር ይደናሉ። ካሮፕላን ተከስክሶ ይዳኑበት አጋጣሚዎች ይሰማል። መኪና ተገልብጦ እንደዚሁ ህፃናት ተረፉ ሲባል እንሰማለን። ቤት ተቃጥሎ በተለያየ አጋጣሚ ህፃናት የሚተርፉባቸው ሁኔታዎች አሉና የህፃናት አምላክ በእጅጉ ንቁ ነው ይጠብቃን የሚሉ ታማኞች እውነትነት ያለው ይመስለኛል። እንዳልከው የመንግስት የሚፈልሙት ወገኖች ያው ለተቃ ተመጣጣኝ ምላሽ ሊሰጥ የሚችልባቸው እንትኖች አሉ። ሞኖፖሊ ኦፍ ቫዮለንስ እንደው ብቸኛ ትጥቅ የመያዝ ኃይል የኃይል እርምጃ የመውሰድ ብቸኛ ስልጣን በአንድ ሀገር ውስጥ ለመንግስት ነው የተተው። ያ መንግስት የተረጋጋ እና በትክክል ህግ የሚያስከብር መንግስት ከሆነ ማለት ነው። አሁን ባለው ሁኔታ ግን በየአካባቢው በየቦታው ግጭቶች አሉ። ትጥቅ አለ፣ የተደራጀ ቡድን አለ። ስለዚህ በዚህ ምክንያት ከመከላከያም ጋር ጭምር ከመደበኛ ህግ አስከባሪ አካላት ጋር ብቻ ሳይሆን ከመከላከያ ጋር ጭምር ግጭት እና ጦርነት እየተገባ ያለበት ሁኔታ አለ። ስለዚህ እንደውም አሁን አብዛኛው መከላከያ ሰራዊት በመደበኛ ስራውን ትቶ ማለት አገር ዳር ድንበር መጠበቅ፣ ሌሎች ስራዎችን ወሳኝ የሆኑ ስራዎችን መስራት አቁሞ የፖሊስ ስራ ነው እየሰራ ያለው። በዚህ ምክንያት መከላከያ የሚወስዳቸው እርምጃዎች አንዳንድ ጊዜ ሰላማዊ ሰዎችንም ሰለባ የሚያደርግበት በተለይ ድሮን ሂዶ በሚመጣበት ጊዜ ሰብሰብ ብሎ ሰው ካገኘ ያው እነዛን የሚፈልጋቸውን ኃይሎች ያገኘ የሚመስልበት ሁኔታ እንዳለ ማየት ይቻላል። አንዳንዴ እንደ ሽፋን የሚጠቀሙት የተለየ ዩኒፎርም ስለሌላቸው ወይም መደበኛ የሆነ ወታደራዊ ልብስ ስለሌላቸው እንደ ማንኛውም የገጠር ሰው ከሆነ የገጠር ከተማ ከሆነ የከተማ ሰው ስለሚለብሱ ለይቶ እንደሱን ማጥቃት አልተቻለም። ስለዚህ በዛ ምክንያት አብሮ ከታጣቂዎቹ ጋር ሲቪሎችም ሊጎዱ የሚችሉበት እድል እንዳለ ነው የሚያሳየው። የመራዊን ሁኔታ እንግዲህ ቃል አቀባዩ ምን አይነት ማብራሪያ እንደሰጡ ሰምተናል። አሁንም የሰሜን ሸዋው ሁኔታ አሳዛኝ ነው በጣም። በዛ ልክ በተባለው ቁጥር ልክ በተባለው ሁኔታ ልክ እውነትም ግድያው ተፈጽሞ ከሆነ መንግስት ቆሞ ብሎ ማሰብ ያለበት ይመስለኛል። እንደዚህ አይነቱ ነገር ከጥቅሙ ጉዳቱ ነው የሚያመዝነው። የዛ አካባቢ ማህበረሰብ ምን ሊሰማው እንደሚችል መገመት ተገቢ ነው የሚመስለኝ። በተለይ አንድ ቤተሰብ ሲሆን ደግሞ በጣም ያሳዝናል። ትውልድ እንዳይቀጥልም ጭምር ምክንያት የመሆን ነገር ስላለው እዚያ አካባቢ የመንግስት ሰዎች በተለይ መከላከያም እንዲህ አይነቱን ነገር በበላይነት የሚመሩ አካላት ነገሮችን በጥንቃቄ ቢያዩ መረጃ ማስረጃ በደንብ መገኘቱ መረጋገጥ መቻል አለበት። ተፋላሚ ወገን ተፋላሚ ነው። እሱ ያሚገላን ይሄ ሚገላን በሁለቱ መካከል የሚኖር ግድያ ብዙ ያው አይመረጥም አይመከርም። በሰላማዊ መንገድ በንግግር ነው ችግሩ መፈታት ያለበት። ግን ያስኪውን ድረስ መፋለሙ ካለ ያው መግደል መግዳደል ያለ ነው። ሌላው ሰላማዊ ህዝብ ግን ሌላው ሲቪል የማህበረሰብ ክፍል ምን አደረገ ለዚህ ሰለባ የሚሆንበት? ሰው ሰርቶ መኖር የለበትም? ማህበራዊ ኑሮ ማቆም አለበት? እንዲህ አይነት ነገሮች በጣም የሚያሳስቡ የሆኑ እንደመጡ ማገመት ይቻላል። ይሄ እንግዲህ የመገናኛ ብዙሃን ተደራሹ ነው መረጃው ስለተገኘ ነው እንጂ መረጃ ያልተገኘላቸው እና ለአየር ላይ ያሏሉ በርካታ ችግሮች ወይም መረጃዎች ጉዳቶች እና እንደዚህ አይነት ጉስቁልናዎች ሊኖሩ እንደሚችሉ መገመት እንችላለን። እኔ አሁንም ቢሆን መንግስት ነገሮችን ሰከን ብሎ ቆም ብሎ ከልህ የለህ አይነት አካሄድ ገጥማህን ገጥማህን አይነት አቀራረብ ነው የትክክል ነው ብያለሁ። በተለይ በከፍተኛ አመራር ደረጃ ያሉ በፌደራል ደረጃ ያሉ ሰዎች ይሄ ገጥማህን ገጥማህን ጉዳይ የትም የሚያደርስ አይመስለኝም። ምክንያቱም እንዳልኩ መንግስት ደጋግሜ እንደምገልጸው አባት ነው። ለሁሉም ዜጋ እኩል ኃላፊነት አለበት። ሁሉንም ልጆቹን በአግባቡ መያዝ መቻል አለበት። የሚያፈነግጥ ችግር ያለበት ልጅ ሲኖር መቆንጠጥ መቅጣት ይጠበቃን ከወላጅ። ነገር ግን ያን ስትለይና ስትቆነጥጥ ሚዛኑን የጠበቀ እንደ አባት እንደ ወላጅ ርራይ ያለው መሆን መቻል አለበት እንጂ እንደ ግዴለሽነት ልክ ከውጭ ኃይል ጋር እንደምታደርገው ግብ ግብና ጦርነት በዛ ደረጃ ጭካኔ የሚጠይቅ አይነት ስራ መስራት አለበት ይያላም ነው። ስለዚህ ይሄንም ታሳቢ ያደረገ ስራ መስራት ከመንግስት አካላት ይጠበቃል። በተለይ ሰጣ አካላት በዚህ ደረጃ ተመጣጣኝ የሆኑ ነገሮችን እርምጃዎችን
بموسد شكرون لمكالبس نا لمكرف ترت بيادرغو كبرت صوبم انصار ستاي يتشالت دغاف تقبايت ياغنيالو كتفطراي هنيتام كايس زيغان كمجدل كمانغلاتاتنا شكروست كمكتت يادنانا بزاملك ملك بيتاي تغبي نو نملو መልካም እንደው ምናልባት ከዚህ ጋር ያያይዘን በተለይ ደግሞ በአማራና በትግራይ አዋሳኝ ቦታ ላይ በተለይ በራያ እንዲሁም ደግሞ በወልቃይት አካባቢ ከሰሞኑ ያያናቸው ግጭቶች ምናምን አለና እንዲሁም ደግሞ በትግራይ ጀነራሎች በኩልም ሐላፊዎች በኩልም የሚሰጥ ምላሾች እንዲሁም እየሰማን ነው። እንዲሁም በህዋት በኩል ደግሞ እንደዚሁ አዳዲስ ጉዳዮችን እየሰማን ነው። በተለይ ደግሞ የቀርሞ ስልጣን ላይ ነበሩ ወይም ደግሞ ማከላይ ኮሚቴ ነበሩ እንደዚህ ወጡ ያያየን ነውና ውሳኔዎችም ተላልፈዋልና በዙ ዙሪያ ላይ እንደው ሐሳብ ካለ በሱን ጀምር። አዎ እንዳልከው በአማራና በትግራይ አዋሳኝ አካባቢዎች አሁንም ውጥረት አለ። አንዳንዴ መለስተኛ ግጭቶች ወይም ክሮኮሶች ይሰማሉ። ለዚህ ግጭትና ውጥረት ዋና ምክንያትና መነሻ የሆነው የትግራይ ታጣቂዎች ናቸው። እኔ ባለኝ መረጃ መሰረት አሁንም ድረስ ተስፋ ስላልቆረጡ አሁንም ድረስ እነዚህ ራያ ወልቃይት ተገደ ጠለምት የኛ ናቸው ብሎ ስለሚያስቡ ወደ እነዚህ አካባቢዎች ምናደርገው እንቅስቃሴ ህጋዊ ነው፣ ወደ መሬታችን ወደ ግዛታችን ነው ምን ሄደውና ማንም ሊከለክለን ሊያስቆመን አይገባም አይችልም የሚል ሐሳብ አላቸው። ይሄ እንደው የጅል ዘፈን ሁልጊዜ አባይ ወይም የሞኝ ዘፈን ነው ሁልጊዜ አባይ የሚባል ነገር አለ። እኔ አንዳንድ ጊዜ ማሰብ እንዴት እንደሚያስቡና በምን መልኩ ነው ነገሮችን የሚረዱት የሚለው ያሳስበኛል። ለምን እነዚህ አካባቢ ማህበረሰቦች እኮ እኛን ፈልግም እኛ ትግራዮች አይደለንም መጀመሪያውንም በኃይል በግድ ነው ወደዛ የተወሰድ ነው። ስለዚህ አሁን ይሄን አጋጣሚ ተጠቅመን አነጻነታችንን አውጀናን አማራ በመሆናችን ወደ አማራ ክልል አስተዳደራችን እንዲሆን ፈቅደናን ፈልገናን የሚል ከህዝብ የተገኘው መረጃ እሱ ነው የሚያሳየው። ይሄን ባለፈው ክቡር ጠቅላይ ሚኒስትርም ሲያነሱት ነበር። የአማራ ተወካዮች ባነጋገሩበት ጊዜ አንዱ ያነሱት ጉዳይ እሱ ነው። የብልጽግና አመራሮችን ከፍተኛ አመራሮችን ልከን እነዚህን አካባቢዎች ስናነጋገር ያሉን ነገር አለ። ስለዚህ እነሱም መብት መከበር አለበት፣ የእነሱም ስሜት ፍላጎት ግምት ውስጥ መግባት አለበት እንጂ የትግራይ ክልል ስለፈለገ ወይም የአማራ ክልል ስለፈለገ እንዳልሆነ ፍንጭ አሳይተዋል። ይሄ የኔ እምነት ነው። እነዚህ አካባቢ ማህበረሰብ ክፍል እነሱ እንደሚሉት አብዛኛው ሰው ተፈናቅሎ ወደ ትግራይ አልሄደም፣ ነባሩ ህዝብ አለዛ። የተወሰኑ የትግራይ ተወላጆች በተለይ በካድሬነት ሲሰሩ የነበሩ በታጣቂነት ህዝብን ሲያሰቃዩ የነበሩ ሰዎች አዎ ተፈናቅለው ሄደዋል። ሌላውን ሰላማዊ የሆነ የትግራይ ተወላጅም ጭምር ግን አለ። በአካባቢዎቹ አላማጣ ላይ በሺዎች የሚቆጠሩ ትግራዮች አሉ። ወልቃይት ተገደይ ላይ ተመሳሳይ ባለፈው አንስተነዋል። ጠለምት ላይ ተመሳሳይ አይነት ነገር ነው ያለው። ስለዚህ ሰላማዊ የሆኑ ነዋሪዎች ማንም የነካቸው ነገር የለም። አሁንም እነዚህ አካባቢዎች በአንጻራዊ ሰላምና መረጋጋት ያላቸው ናቸው። ከአማራ ክልል ሌሎች ዞኖችና ወረዳዎችም ከትግራይ ክልልም አንጻር ሲታይ የተሻለ ሰላም የተሻለ መረጋጋት እንዳላቸው እኔ በአካል ሄጄም ስለነበረ ራያ አረጋግጫለሁ። እዛ ሰነብቼ ስለመጣሁ ስለ ይሄን ሰላማቸውን ነው ለመረበሽ እና ለማወክ ጥረት እያደረጉ ያሉት። ከሁሉ በላይ ግን መታሰብ ያለበት የሰላም ስምምነቱ በአግባቡ ስራ ላይ እንዲውል ከተፈለገ የትግራይ ታጣቂ ኃይሎች የመጀመሪያው ትጥቅ መፍታት አለባቸው የሚለው ሐሳብ ትኩረት እንዲያገኝ የሚያደርገው ለዚህ ነው። ትጥቃቸው እንዲያዙ እንደተደራጁ ከሆኑ ያው መተንኮሳቸው አይቀርም። መጀመሪያውም ቢሆን እኮ ጦርነቱን እነሱ ናቸው አይደል የጀመሩት የሰሜን እዝ መከላከያ ሰራዊትን በመምታት። ከዛም በኋላ በተለያየ ጊዜ እስከ ሰሜን ሸዋ ድረስ መጥተው ትንሽ አቅም ባገኙ ጉልበት ባገኙ ቁጥር ወደ ጦርነት ይገባሉ። በቃ እነሱ ህልውና የተመሰረተው በጦርነት ላይ ነው፣ በግጭት ላይ ነው፣ በውጥረት ላይ ነው ማለት ይቻላል። የሚያሳዝነው ግን ህዝባቸውን ምን አተረፉለት በዚህ ሁኔታ? ከትግራይ ህዝብ ከአንድ ሚሊዮን በላይ ሞተ ተገደለ ማለት ምን ማለት ነው? በዛ ላይ አሁን ደግሞ ረሃቡ የዛውን ያክል ሌላ ችግር ይዞ እየመጣ ነው። በአንድ በኩል ድርቅ አለ፣ በሌላ በኩል ተፈናቃይ አለ። ለዛ ተፈናቃይ የሆነ ማህበረሰብ የሰብአዊ እርዳታ እንዳይቀርብም ጭምር እንቅፋት ነው እየሆኑ ያሉት። ይህ አንድ ችግር ነው። ሰው እኔ ከስድስት ሰባት ሚሊዮን የማይበልጥ የትግራይ ህዝብ አንድ ሚሊዮን አንድ ነጥብ ሁለት ሚሊዮን በሁለት ዓመት ጦርነት ካለቀ አሁን ደግሞ በድርቅ በሺዎች የሚቆጠር
የትግራይ ህዝብ የሞተ እንደሆነ መረጃዎች እየወጡ ነው። ምንድን ነው የሚያሳየው ነገር? ለዚህ ህዝብ ረፍት እንዲያገኝ ለምንድን ነው የማይሰሩት? ተነስተው ሁልጊዜ ጠባጫሪነት፣ ተነስተው ሁልጊዜ ጉራ፣ አንዳንዴ ጉራም ጭምር ነው የምንሰማው። እና እኛ እኮ ለሰላም ብለን ነው እንጂ ማንም የሚያስቆመን ኑሮ አይደለም ብለው መግለጫ ሲሰጡ ሰማን። አሁን የክልሉ የሰላምና ጸጥታ ቢሮ ኃላፊ ጀነራል ፍስሐ እንደዛ ሲሉ ነበረ። የሚያስቆማቸውማ ገጥሟቸው እኮ ነው አይደል? ወደ ሰላም የገቡት እንጂ ወደው ፈቅደው ነው። ራሱ ለመትረፍ ህልውናቸውን ለማትረፍ ተጨንቀው የገቡበት የሰላም ስምምነት እንጂ የፕሪቶሪያ የሰላም ስምምነት እነሱ አሸንፈው ወይም የበላይነታቸውን አረጋግጠው አይደለም እኮ ወደ ሰላም የመጡት አይደል? ሁሉንም ነገር አጥተው ነው። ብቸኛ ያተረፏት ነገር ብትኖር ያው ህልውናቸውን ማቆየት ነው እንጂ መቀሌ ተከቦ ነበር። በአንጻራዊነት የፌዴራል ጥምር ኃይል ትልቅ ጉልበት አቅም ነበረው። ስለዚህ የሰላም ስምምነት ባይፈረም ኖሮ ህወሓት የሚባል አሁን ባለበት ደረጃ አይገኝም ነበር። ይህን እውነት ይህን ፋክት ዓለምም ያውቀዋል እኮ። ሌላው የኢትዮጵያ ህዝብ ብቻ ሳይሆን የትግራይ ህዝብም እንደው ራሱን ካልሸፈነ ካላታለለ ይህን ያውቀዋል። እነሱም ያውቁታል ውስጣቸውን። ለመገናኛ ብዙሀን ፍጆታ ሲባል ሁልጊዜ ጀግና ጀግና ሆነው መታየት ይፈልጋሉ። እሱ ብዙም ያዋጣ አይመስለኝም። የኢትዮጵያ ህዝብ በአጠቃላይ ሁሉም ጀግና ነው። አንዱ ከሌላው ሊለይ የሚችለው ምንድን ነው? አንዱ አካባቢ ተደጋጋሚ ጦርነት የሚካሄድና ግጭቶች የሚበዙ ከሆነ በዛው ልክ ጎላ ብሎ ሊነሳ ይችላል። ሌላው አካባቢ ደግሞ በአንጻራዊነት የተረጋጋና ሰላማዊ ሁኔታ ሊኖር ሊመራ ይችላል። እሱም ጀግንነት ነው። ልማቱን ሊያፋጥን ሊሰራ ይችላል። ያም ጀግንነት ነው። ጀግንነት ሁልጊዜ ጠመንጃ በመወልወል እና ጥይት በመተኮስ ሰው በመግደል አይደለም የሚገለጸው። ከትግራይ አካባቢ ያለው አዝማሚያ እና በጣም የተሳሳተ አረዳድ የሚመስለኝ በጦርነት ሁልጊዜ በግጭት ጀግንነትን የማወደስ አይነት ነገር ነው የምታየው። እና እሱ የትም የሚያደርስ አይመስለኝም። ዞሮ ዞሮ አሁንም ባለው ሁኔታ የሌሎቹ አካባቢ ብዙም መረጃ የለኝም። የራያ አካባቢ ያሉ ሁኔታዎች ግን በተለይ አሁን ወፍላ በአሸንጌና ጉንብርዳ የሚባል አካባቢ አለ። በሱም አካባቢ ውጥረት አለ። ዛታ የሚባል ወረዳ አለ፣ የተወሰኑ ቀበሌዎችን የያዘ። እሱ አካባቢም እንደዚሁ የትግራይ ታጣቂ ኃይሎች ይንቀሳቀሳሉ። በሱ ምክንያት አንዳንዴ ያው መቆራቆሱ ትይት መተኳኮሱ አለ። እስካሁን የደረሰ ጉዳት አልሰማሁም ብዙም። ዞሮ ዞሮ ግን ዙሪያ ጥምጥም እየሄዱ ያሉት እንደምንም ብለው ኃይላቸውን አጠናክረው እነዚህን አካባቢዎች መልሰው መቆጣጠር ነው። ከዛ በኋላ ያው ወደ መነጋገር ድርድር መሄድ እንችላለን የሚል የትግል ስልት ይዘው ነው እየተንቀሳቀሱ ያሉት። በመሆኒ እና ጨርጨር አካባቢ ሞክረውት የነበረው ነገር እንዳልተሳካ አረጋግጠዋል። የነበረው አጸፋ ትንሽ እነሱን የሚያስፈራ የሚያሰጋ ነበረ። አንደኛ የተወሰነ ሰው ቆስሎባቸዋል፣ ሞተዋል። ከዚህኛው ወገን ደግሞ በጣም በርከት ያለ ቁጥር ከየትኛው የራያ አካባቢ ያለ ህዝብ ነው ወደ ቦታው የተንቀሳቀሰው። ያ ሁኔታ አስፈርቷቸዋል። ወደ ወፍላም እንደዛው ከራያ አላማጣ ጭምር በአውቶቡስ በመኪኖች የተጫነ ወደ አካባቢው የሄደበት መከላከያ መሀል ላይ ገብቶ ተመለሱ፣ እኛ ነገሩ እናረጋጋላለን ብሎ የመለሰበት ሁኔታ አለ። ስለዚህ እንደ በፊቱ አሁን ዝም ብሎ ትቶላቸው የሚመጣ አይመስለኝም። የዛ አካባቢ ህዝብ ዞሮ ዞሮ ከዚህ በኋላ ወደ የት ሄዳለሁ እያለ ነው። አይቼዋለሁ፣ ተፈናቅዬም ተንገላትቼም ታፍኜም አይቼዋለሁ። ሰው ከዚህ በኋላ ግን ራሴን አካባቢን እከላከላለሁ፣ እንዳመጣጣቸው አስተናግዳለሁ የሚል አቋም ነው ያለው። ይሄን ነገር አሁን ወደ የትም ሊያደርሱት አይችሉም። ከዛ ባሻገር ደግሞ የፌዴራል መንግስትም ዝም ብሎ ያያን ብዬ አላምንም። እዚያ ያሉ የመከላከያ ኃይሎች በእርግጥ ቁጥራቸው ትንሽ ስለሆነ ብዙ ጊዜ በዛ በዚህ ሲሽለከለኩ መቆጣጠር አይችሉም። ግን ወደ ጦርነት ጠንከር ያለ ጦርነት ሲገባ ዝም ብሎ ያያን ብዬ አላምንም። ሰው የፌዴራል ፖሊስም የመከላከያ ሰራዊት አባላትም አመራሮችም ለጉዳዩ ትኩረት ሰጥተው እንዲያስቆሙ እየተነገረ ነው። የአማራ ክልል መንግስትም በራሱ ጊዜ ጉዳዩን በቅርበት እየተከታተለው እንደሆነ መረጃዎች አግኝቻለሁ። እነዚያን አካባቢዎች የሚቆጣጠሩ በበላይነት የሚመሩ ዞኖችም እንደዚሁ ሰሜን ወሎ ዞን እና የዋግምራ ዞን አስተዳዳሪዎችም የጸጥታ ኃላፊዎችም ለጉዳዩ ትኩረት ሰጥተው እየሰሩ ነው። ሰው በዛ መልክ የሚታወቅ ነው ማለት ነው። ዝም ብሎ እንዲሁ ሸውደህ የምታልፈው እንደዚህ ብለህ በቀላሉ ቀልለህ የምታልፈው አይነት አይደለም። የህዝብ ጥያቄ ነው፣ የህዝብ ጉዳይ ነው። በእያንዳንዷ ሰዓትና ቀን ምን እያደረጉ እንደሆነ መረጃዎች አሉ፣ እዛም ከዚህም። ያን መሰረት ያደረገ የመከላከል ስራ ይሰራሉ ብዬ እገምታለሁ። ከዛ ውጭ
ገፍተውን መጣለን ካሉ የሚጎዱት ከማንም በላይ እነሱ ናቸው በብዙ መልኩ። አሁንም ከዚህ ካማራ ክልል ወደ ትግራይ ክልል የሚሄደው አቅርቦት ሙሉ በሙሉ ይቋረጣል። እንደዚህ በዚህ መልኩ የሚከተሉ ከሆነ አሁንኮ በግልጽ ነው በአማራ ክልል አርጎ ነው የሚሄደው ወደ ትግራይ ያለው ጉዞ። በአፋር ይባላል እንጂ ስሙን ብዙ ጊዜ ሰው ይሸወዳል። በፊት ከጦርነቱም በፊት እንደዚህ አይነት ነገሮች ነበሩ። አዎ በከፊል በአፋር ነው፣ በኦሮሚያ በአፋር አርጎ ይሄዳል። ነገር ግን መጨረሻ ላይ ወደ ትግራይ ክልል ከመግባቱ በፊት ቢያንስ የአማራ በአማራ ክልል ውስጥ ያሉ ሰሜን ወሎ ውስጥ ያሉ ሶስት ወረዳዎችን ነክቶ ነው የሚሄደው። ወደ ትግራይ የሚሄዱ አውቶቡሶች፣ የጭነት መኪኖች፣ ሌሎች ተሽከርካሪዎች። ያ ማለት ምንድን ነው? ጉባላፍቶን ነክቶ ይሄዳል፣ ሀብሩን ነክቶ ይሄዳል፣ ራያ ቆቦን ይነካል። አሁን ደግሞ ራያ አላማጣ ወረዳን አልፎ ነው የሚሄደው። እንደውም አላማጣ ነው የሚያድሩት ወደ ትግራይ የሚሄዱ አውቶቡሶች። ከዚህ ቀጥታ ሄደው አላማጣ ያድራሉ። ስለዚህ አላማጣ የሚያድሩት አላማጣ አሁን በአማራ ክልል ስር ነው ያለው። ያን ሰላም ነው የሚያሳጡት። ያን መንገድ እንደገና እንዲዘጋ እድል የመክፈት በር የመክፈት አይነት እንቅስቃሴ ነው እያደረጉ ያሉት። ያተዘጋ ማለት የትግራይ ህዝብ ችግር ውስጥ መክተት ማለት ነው የሚመስለኝ። ወደዚህ መምጣት የሚፈልገው ወደዛ መሄድ የሚፈልገውን ችግር ውስጥ የሚያስገባ ይመስለኛል። እንደው ከዚህ በላይ ብዙ ሊታገሷቸው እንደማይችሉ ነው ከአካባቢው አስተዳዳሪዎች እና ጸጥታ ኃላፊዎች እየሰማ ያለሁት። እና አንዳንዴ በቅሎ ማሰሪያዋን በጠሰች ለራሷ አሳጠረች ነው አለም የሆነው። ሰው ከምንም በላይ የሚጎዱት እነሱ እንጂ ሌላው እንደማይሆን አውቀው አሁንም በሰላማዊ መንገድ በውይይት በሰለጠነ እና በሰከነ መልኩ ችግሩን ለመፍታት መነጋገሩ የሚበጅ ይመስለኛል። ሌላኛው ያነሳው የህወሓት ወይም የትህነግ አመራሮች ግማሾቹን ወደ አመራርነት መልሰዋል፣ ከፊሎቹን ደግሞ ከአመራርነት አሰናብተዋል። ከነዚህ ውስጥ እንግዲህ በስር ላይ የነበሩት የትህነግ ማዕከላዊ ኮሚቴ አባላት፣ የስራ አስፈጻሚ ኮሚቴ አባላት የነበሩ ባለፈው በተካሄደው ስብሰባ ላይ በቀጥታ የተሳተፉ አይመስለኝም እና እንዲቆዩ አድርገዋቸው ነበር። ያን ያደረጉበት ምክንያት ያው መጣራት ያለባቸው ነገሮች ለማጣራት ይመስለኛል። ከዛ በኋላ እንግዲህ አሁን ሰሞኑን ባካሄዱት ስብሰባ የማጥራት ስራ አካሂደዋል። በስር ላይ ከነበሩት የትህነግ የስራ አስፈጻሚ ኮሚቴ አባላት መካከል ዶክተር አዲስ አለም ባለማን እና ዶክተር አብርሃም ተከስተን ወደ ስራ አስፈጻሚነት መልሷል። የአንድ እድገት ነው። በተቃራኒው ደግሞ የትህነግ ስራ አስፈጻሚ ኮሚቴ አባል የነበረችው ኬረያ እብራሂም ቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው እሷ ተሰናብታለች። ከአመራርነትም ከአባልነትም ጭምር ነው ተሰናበተች የሚለው። ሌላኛዋም ሙሉ ገብረ እግዚአብሔር የምትባል የትራንስፖርት ሚኒስትር ዴኤታ የነበረች እና የህዝብ ተወካዮች ምክር ቤት አባልም የነበረች ይመስለኛል እና እሷም እንደዚሁ ከማዕከላዊ ኮሚቴ አባልነት በአጠቃላይም ከትህነግ አባልነት ሁለቱ እንደተባረሩ የሚያስረዱ መረጃዎች አግኝተናል። እንደ ምክንያት አድርገው የወሰዱት አንደኛ እጃቸውን ሰጥተው በቁጥጥር ስር መዋላቸው አንድ ችግር ነው። እሱ ብቻ ግን አይደለም፣ ሚስጥር አውጥተዋን የሚል ነው። ለብልጽግና መንግስት ሚስጥር መረጃ ሰጥተዋን፣ በዛ ምክንያት ያው ትህነግ ጉዳት ደርሶብኛን አይነት የሚል ነገር ነው ያለው። እንግዲህ እውነትም ሊሆን ይችላል። ወይዘሮ ኬሪያ እብራሂም እንደውም መሰክራለሁ ብለው ለፍርድ ቤት ሁሉ ለመቅረብ መጀመሪያ ቃል ገብታ እንደነበረ በዛ ምክንያት የተለየ ቦታ ላይ አርፋ እንክብካቤ እንደተደረገላት ቃሏን ታከብርላለች ተብሎ ሲታሰብ፣ ኋላ ላይ ግን ወደ ፍርድ ቤት ቀርቤ አልመሰክርም ማለቷን ሰምተናል። ስለዚህ ሁለቱም ጋር ነው ያጣቸው። የሁለት ከሁለት ያጣ ጎመን ነው የሚባለው። ወይ ከብልጽግና ለሆነች ወይ ከፓርቲዋ እናት ፓርቲዋ ተነጋ አልሆነች። ስለዚህ መሀል ላይ የቀረችበት ሁኔታ አለ። ሙሉ ገብረ እግዚአብሔርም ተመሳሳይ አይነት እንግዲህ ችግር ስለገጠማቸው እንደሆነ ይህም በፓርቲው ቅደም በመሰረት ታይቶ ተገምግሞ ችግራቸው እውነት ሆኖ መረጋገጡን ታሳቢ ያደረገ እርምጃ መውሰዳቸውን ነው የገለጹት። ሌሎች ወደ ማዕከላዊ ኮሚቴ አባልነትም የተመለሱ አሉ። ዶክተር ሰለሞን ኪዳኔ የሚባሉ እዚህ አዲስ አበባ ምክትል ከንቲባና የሆነ ቢሮ አንድ ቢሮ ኃላፊ ሆኖ ሲሰራ የነበረ ዶክተር ኢንጂነር ሰለሞን የሚሉት አለ እና ሌሎችም እንደዚሁ በስር ላይ የነበሩት ወደ ማዕከላዊ ኮሚቴ አባልነት እንዲመለሱ መደረጉን የሚገልጽ ሪፖርት አይቻለሁ። እንግዲህ ዞሮ ዞሮ ራሳቸውን እያጠሩ
ፓርቲው ከነበረበት ውድቀት ትንሽ ወደ መነሳት እና ወደ መነቃቃት እየመጣ ያለ ይመስላል። በተለይ ባለፈው የጠቅላይ ሚኒስትሩ ቃል ምናልባት ትንሽ ተስፋም የሰጣቸው ይመስለኛል። እንደ ብሔራዊ ምርጫ ቦርድ ጭካኔ ኖሮ ቢሆን ኖሮ ተነጋሁን የሌለ ፓርቲ ወይም ህልውና የሌለው ህጋዊ ቁና የሌለው እንደ አማጺ ቡድን የሚታይበት ሁኔታ ይኖር ነበር። ነገር ግን ያው የፕሪቶሪያ የሰላም ስምምነት በፌዴራል መንግስቱና በተነግ መካከል ስለተካሄደ ለሱ ያ ህግ ወይም ያ ስምምነት በጣም ትልቅ ዋስትና ተደርጎ የሚታይበት ሁኔታ አለና አሁንም ምናልባትም ህጉን በመተርጎም ባለፈው እንዳልነው ወይ በማሻሻል ቴክኒካል የሆኑ ስራዎች ወይም ፕሮሲጀራል የሆኑ ስነስርዓታዊ የሆኑ ስራዎችን በመስራት ተነግን በቀደመው ቁመናው እና ታሪኩ እንዲመዘገብና ህጋዊ ሆኖ እንዲንቀሳቀስ ወደ ምርጫም እንዲሄድ የማድረግ ነገር ሊሰራ እንደሚችል መገመት እንችላለን። እና እነዚህ ሁሉ እንግዲህ እንቅስቃሴዎች ያን ለማጠናከር እና ለዛ ብቁ ሆኖ ለመገኘት ይመስለኛል። እንደው ምናልባት እንደው የአሜሪካ ድጋፍንም ሳንረሳው ማለት ነው። ምናልባት የአሜሪካ ሚናም ይኖራል እንደው ለማቆም ምናልባት በውስጣቸው እንግዲህ ባለው ሁኔታ የአሜሪካ ሚና ብዙ ይሄ ነው የሚባል አይኖርም። ነገር ግን እንዳልከው እንደ ፓርቲ በተለይ እንደ አንድ ተዋዋይ ፓርቲ ወይም የሰላም ስምምነቱ ፈራሚ ፓርቲ የሰላም ስምምነቱን ፈርሞ በዛ የተቀበለውን ፓርቲ በብሔራዊ ምርጫ ቦርድ ግን እንደ ፓርቲ አልቀበለም ብሎ መከልከል ያስቸግራል። ይሄ ለአሜሪካኖችም ትንሽ የሚያስጨንቃቸው ይመስለኛል። ምክንያቱም ሰላም ያስገኘ ስምምነት ተፈርሟል። ያ ስምምነት ደግሞ ህጋዊ ስምምነት ነው፣ ዓለም አቀፍ ተቀባይነት ያለው ስምምነት ነው። የዛን ተዋዋይ ፓርቲ አይ አንተ ህጋዊ አይደለም፣ ህጋዊ አድርገህ መዘገብ አልችልም ቢል ምንድን ነው የሚፈጠረው የሚለው ነው። ከዛም አልፎ ከአሸባሪነት ተነስቷል ይሄ ፓርቲ። አንዱ ከፓርቲነት እንዲሰረዝ ያደረገው ድርጊት ጦርነት መክፈቱና የአሸባሪነት ስራ መስራቱ ነው በሚል ነው አይደል? ሶስቱ ሲቆም እና ነገሩ መልክ አሁን ሰላማዊ የሆነ መልክ እየያዘ ሲሄድ የብሔራዊ ምርጫ ቦርድም ያለውን ህግ በተገቢ መንገድ ተርጉሞ አሁንታዊ ትርጉም ይቻላል የሚከለክል ነገር የለም። ነገር ግን እንደዛ አንተን ውስጥ መግባት አልፈልግም ካለ ወይ ህጉ እንዲሻሻል ሪኮመንድ ማድረግ ነው የሚኖርበት። ስለዚህ አሁን ባለው ሁኔታ የፌደራል መንግስት በተለይም ጠቅላይ ሚኒስትሩ ጉዳዩን በትኩረት ካዩት ወይም ከዚህ ባሻገር ሌላ አማራጭ የለም ብለው ካሰቡ ወደ ህጋዊ ቁና አግኝቶ ተመዝግቦ የሚቀጥልበት እድል እንዳለው እገምታለሁ። ይልቅንስ የአሜሪካኖች ሚና የሰላም ስምምነቱ እንዲፈጸም ያደረጉትን ጥረት ያክል በስምምነቱ ነጥቦች እና በስምምነቱ ውስጥ የተገቡ ቃሎች ምን ያህል ተግባራዊ ሆነዋን የሚለውን በቅርበት መከታተል የነበረባቸው ይመስለኛል። ትንሽ ራሳቸውን አርቀው ቆይተዋል። አሁን ግን ሰሞኑን መጥተው መቀሌ ድረስም ሄደው የትግራይ አመራሮችን እንዳነጋገሩ ሰምቻለሁ። የመንግስት ብቻ ሳይሆን የፓርቲ መሪዎችን አነጋግረዋል። እዚያ ላይ ዶክተር ደብረጽዮን ፓርቲው ህጋዊ ህልውና ባላገኘበት ሁኔታ የሚኖር ስራ ምንድን ነው ውጤታማ ሊሆን የሚችለው የሚለውን ጫና ያሳድሩ ይመስለኛል። አንድ እሱ ነው። ሁለተኛው ሉዓላዊ ግዛታችን የትግራይ ህገ መንግስታዊ ግዛት እና ሉዓላዊነት አሁንም ችግር ውስጥ ነው ያለው። ስለዚህ እነዛ አከራካሪ የሆኑ አካባቢዎች ወደ ትግራይ አልተመለሱም፣ እነሱ እንዲመለሱ እግዙን የሚል አይነት መልእክትም እንዳስተላለፉ መረጃዎች ያመለክታሉ። በአጠቃላይ የአሜሪካኖች ድጋፍ ለነሱ ህልውና መትረፍ በጣም ጠቃሚ እንደነበረ ሁሉ አሁንም ያሰቡትን ለማስፈጸም እንደሚደግፏቸው እንትን ያደርጋሉ። ግን የአሜሪካኖቹ ደግሞ ትኩረት የሰጡት ትጥቅ ማስፈታት ላይ እና መልሶ ማቋቋም ላይ ስሩ የሚል መልእክት እና ግልጽ የሆነ ማብራሪያ እንደሰጡም መረጃው ደርሶናል። ስለዚህ አንዱ ችግር እየፈጠረ ያለው እሱ ነው። በስምምነቱ መሰረት ፈርሷን የተባለ የትግራይ መከላከያ ሰራዊት ወይም ቲዲኤፍ የሚሉት እነሱ በተለምዶ አሁንም ድረስ አለ፣ በተደራጀ መልኩ ካምፖስት አለ። ከዛ አልፎ ይኸው የወጡ ትንኮሳ የሚያደርጉ ቡድኖችም አሉት። ስለዚህ ይሄ ሙሉ በሙሉ እንዲቆም ካስፈለገ የታጠቀው ኃይል ትጥቁ መፍታት አለበት። ከዛ ትጥቅ የፈታው ደግሞ ስልጠና ምናምን አንዳንድ ነገር ተሰጥቶት ታድሶ ወስዶ መበተን አለበት፣ ወደ ማህበረሰቡ
ሄዶ መከላከል መቻል አለበት። ይሄ ባልተሰራበት ሁኔታ ለጎረቤት ማሁን ስጋት እየሆነ ነው ያለው። እሱግ አንድ ግምት ውስጥ ሊገባ ይችላል። እንደውም ዘራፊ ናቸው ወንበዴ ናቸው እያለ የወነጀለ በኃይል ሲመታ የነበራቸውን እንትኖች መካሰም ካለብን እንክሳለን ሲል እኛም ጋር ጥፋት አለ ማለት ነው ወይም ጥፋት ይኖራን የሚለውን እያመኑ መሆኑን ያሳያል። እነዚህ አካላት አሁን መተው የፌደራል መንግስትን ስልጣን እንጋራል አሉ። በክልልም ደረጃ ያን ያህል በክልል ደረጃ ስልጣን ለመጋራት ወይም ለመቀማት የሚያስችል የህሊናም የአጠቃላይ ዝግጅትም ያላቸው አይመስለኝም።